ሰላም ለእናንተ ይሁን። ነጋን ስሜት የባተው በዚህ ሰዓትና ጊዜ ኦንላይን ላይ የምትከታተሉት የሮ ከናፍ ሰዓት ከና ወሬ ኦንላይን ራ ጅርተኒ እንድትገቡ እንጠይቃችኋለን። አከሴንተኒ ሲንጋበና የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ነጋን ክርስቶስ ኢየሱስ ሲኒ ወጅናቶ ስለዚህ ባላችሁበት ስፍራ ሁሉ የእግዚአብሔር ጸጋ ያብዛላችሁ። ከናብዶ ጅርተንቴ ነጋን ዋቀዮ እስኒ ምችናቶ ኢየሱስ ክርስቶስ ትናንትና ዛሬ ኢየሱስ ክርስቶስ ከሌሳ ሰራሲ ያው ነው። ይስማ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናቶ ክብር ለሚገባው ለእግዚአብሔር ክብር እንሰጣለን። ወልፊኒ ከንታው ፊ ዋቀዮ ፍልፍናላና ስለዚህ ጸልየን ወደ እግዚአብሔር ቃል እንሄዳለን። ከናፊስ ከረኔ ትከረድፊ ዋቀዮ አደኝ እግዚአብሔር አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ተባረክ። አሜን። ስለ ሁሉም ነገር እግዚአብሔር ተመስገን። አሜን። በጌታ በኢየሱስ ስም ተናገረን፣ አሜን። አስተምረን፣ ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን ቅዱሱ ያንተ መንፈስ እንዲያስተምረን፣ አሜን። መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው ተብሎ እንደተጻፈ የወገኖች አእምሮ እንዲከፈል እጸልያለሁ። ያየ የሰማ ሁሉ የተባረከ ይሁን፣ ይለወጥ። እግዚአብሔር ሆይ ሰውን የሚለውጥ የአንተ መንፈስ በኢየሱስ ስም ይገለጥ። የዋቀዮ ምትሉበደት ወረቃ ጊዜ ፈታ ጀር ሁንዱ ምትሳኒ መቃ ኢየሱስ ስም ከንፈየነታን ሴናን ሳኒ ከንጅጅር መተው አዋልቸ ሳኒ ኬሳ ባስ መቃ ኢየሱስን ያደክ ያረጌ ፈተን መቃ ኢየሱስ ክርስቶስን ጉርሳኒ ከንበነ የሚፈተው ለጴንሳኒ ከንበነ የሚፈተው ከነ ዋንጎቱ በረበረ አንገለቶ መቃሰት የሚጃለት ክርስቶስ ሰጥቶ አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። ደግሜ ሰላም እላችኋለሁ። መካን ዋቀዮ ከኛ ከኔ ድባ መጣው ረዴ ቤት ነገር ስንት ያፈጣጠን ድርቶ ዛሬ ማየት የምንወደው የእግዚአብሔር ቃል የሚገኘው ያረከን ይላሉ ጃለነ ድፊን ዋቀዮ ዶንጅሩ የሐዋርያት ስራ ጂየር ገሞታ ምዕራፍ አንድ በቆና ተቆ ከስድስት እስከ አስራ አንድ ያለውን ጃሃት ያንጋ ኩረተቆት እናያለን። ኒላ ወጀር ገሞታ በቆና ተቆ ለኮሰ ጃ መቁረ ተቆ አክትስ ቻፕተር 1 ቨርስ 6 ሮ እንደበ በጌታ በኢየሱስ ስም አነባለሁ። እነርሱም በተሰበሰቡ ጊዜ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣቸውም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችኋል። ይህን ከተናገረ በኋላ እነርሱ ያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ተሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብሎ ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሞ፣ ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። ኦሮምኛ አነባለሁ። ሆጄ እርገሞታ በቆና ተኮ ለኮብሰ ጃአ አንገ ኮረ ተኮት የሮ ወልት ቀበመንቲ እርገሞኒ ያጎብታ ሲያከና እስራኤሊፍ ሞቱማ ዴቢፍታ ፊሬ ጀደኒ ጋፈተን እንሞ የሮ ዮክስ በራ አባን ጎፍቱማ ሳቲን አቤ ቤኩን እስኒ ፍንከነምነ እስን ገሩ አፍር ቁልቁሉን የሙ ስንረቡ ሁምነን ጎረቱ ኢየሩሳሌምት ይሁዳ ሁንዱማቲ ሰማርያ ሀመን ዳራ ለፋትስ ሩጋባቶ ኮ እንታቱ ሳኒን ጀዴ ዱቢ ከነ ዱበቴስ ሁቱመ ሳኒ ላለኒ ገረ ዋቃት ጦል ፉረተሜ ዱመስሳ ስመቴ እጀ ሳኒ ድራስ ኖክሴ ሁቱማ እሳንከራ inni ol kee sanatti ija hin buqqifatini. Kunoo namoonni uffata adaadii uffatan lama
isaan bukkee dhaabatanii isin namoota Galiilaa maaliif dhaabattanii waaqa keessa ilaalaa jirtu? Yesus inni isin biraa gara waaqaatti ol fudhatame kun akkuma itti gara waaqaa dhaqusaa argitanii kanatti immoo deebi'een dhufaa jedhani. Basis firaa laayi yemmunnaa yoo iddoo kanatti kan ilaallu hawaariyaat ergamoota gitaa Yesuus Kiristoos katinsaa'e bu'aadhaa nu gooftaan keenya Yesuus Kiristoos yeroo du'a isaa booda poost resurrection ወይም ደግሞ ከትንሳይ በኋላ ማለት ነው። ዶዋሳ ቦታ ጌታ ኢየሱስ ክርስቶስ ወጣን ጌታ ኢየሱስ ክርስቶስ ከሞት እንደተነሳ ዝም ብሎ በሰማይ አርጎ ዛል ተቀመጠ። እርከዷ ከይ ቦታ አከሰማቲን ጫሉ ነው ዘለ እንታይ ደጋግሞ ደቀ መዛሙርቶች ይታይ ነበር። ደተበለቱ እርከቧ ተሞላታው። አዎ ይሄ የመጨረሻው ጌታ ኢየሱስ ክርስቶስ ከነሱ የተለየ ነው። ኩኒ ሰቅማ ጎፍታን ከኛ ኢየሱስ ክርስቶስ ሳን ራይሮ አደበይ የሚያሳየን ምንድነው? ኩንካኔ ነገር ሲስማኒ ከዚህ በኋላ ጌታ ኢየሱስ ክርስቶስ ከነም ቦዳ ጎፍታን ከኛ ኢየሱስ ክርስቶስ ለሐዋራት አልታየም። እርገሞታት ሙላን እንግዲህ በኋላ በቃ ይሄ መጨረሻ ከነም ቦዳ ሰቅማቴ ይሄ መጨረሻ መልእክቱ ነበር። እርጋ ሰቅማቴ አዎ ለሐዋራት ማስገንዘብ የነበረውን እርገሞን ዮሐንስ አርባቸውን ይረጥሮይ ተናግሮ ነው ይደል እትኔቱ ደል ይሄ የመጨረሻ የክርስቶስ ሐሳብ ነው። ይሰቅማ ያዳ ክርስቶስች ለሐዋራት ተናግሮ ያለበት የመጨረሻ ደረጃ ነበር። እርገሞታት ይድበቴ ሰርማቶ ለዛ ነው እነሱ ደግሞ ጥያቄ ጠየቁት። ሳልሞጋፊ ገፈታ ውስጣቸው የተሞላው ስለ እስራኤል መንግስት ስለሆነ ከሰሳኒ ከምጉቴ ወይ ሞቱማ እስራኤል ወንተ ትለ ውስጣቸው ሞላው ስለ ምድራዊ ነገር ስለሆነ ከሰሳኒ ከምጉቴ ወይ በየለፋ ወንተ ትለ ስለ ምድራዊ መንግስታት ሞቲ በየለፋ ስለ ምድር ላይ መንገስ ነው በየለፋ ረትሞ እንደዚህ ብሎ ጠይቁት ጌታ ኢየሱስ ክርስቶስን። አከተራኒ ተጎፍታይ ሲንጋፈታ በዚህ ወራት ለእስራኤል መንግስት መልሳለኝ ብሎ ጠየቁት። ጂያከና እስራኤል ዳፊ ሞቱማኒ ደምፍታል ራኒ ተጎፍታይ ከነሱ ጋር በነበረበት ጊዜ ሰባ ምሳ ኢሳን ጂኒ የሮትሬ ስጋ ለብሶ ነው የተገለጠው። ፎን ፈቴት ትምላት መለኮታዊውንም እየገለጠ ነበር። ዋቁማ ሳትንስ ትምላት ነበር። አሁን ግን ፈጽሞ ማገሩ ራወቴ በመለኮታዊ ብቻ የታያቸው ነበር። ማገሩ ዋቁማ ሳንት ማለታቱ። ስለዚህ ምንድነው ያሳባቸው? ካናፊሲ አንድ ሳኒ ማልቱሬ የእስራኤል ለእስራኤል መንግስት እንደሰጥ ነው። እስራኤሎታት ሞት ያከንከን ሞትማ ከንከን እስራኤል ምክንያቱም የምትደራደረው ሰውምንሳ እስራኤል ከንሸን ቲምብልቱ ጌታ ኢየሱስ ክርስቶስ በስጋ ወራት በተመላለሰበት ጊዜ ጎፍታን ከኛ ኢየሱስ ክርስቶስ ዜሮ ፎን ሳል ፎን ፈቴሬ ዲቢያትሮይ ባስጨናቂው በሮማ አገዛዝ ስር ነበረች። ረክነ ሞቶ ሞቲ ሞቶታ ሮማን አንተማኒትሮን የሮም በዛን ጊዜ ሮማን ኢምፓየር የሚባል ታላቅ መንግስት ነበር። የሮዛና ከሰቲ ሮማን አንድ በተሙ ሮማን አንብየው በከሞትሮን የሮማ ኢምፓየር ኢምፓየር ሮማ ኢምፓየር ሮማን አን በተመንይቷል። በዛን ጊዜ ይሄ መንግስት የሮዛ ሞቱማንኩን ኃይለኛ መንግስት ነበር። ሞቱማ ጽማቱ እስራኤልን ያስጨንቅ ነበር። እስራኤል ለተሳተፈ የእስራኤል ሁሉ ጊዜ ጸሎት ምን ነበር? እስራኤሎኒ ካልቲሳኒ የሮንድ ማማልቱሬ ከሮማን አገዛዝ ነጻ ለማውጣት ነው። ሮማን በተሞጀላቲ ቢሊሰባው አቱሬ ስለዚህ ውስጣቸው ሞላው የነበር ካናፊስ ወንቲክሳኒ ጉቴ ከርማቱ ኃይል ኖሯቸው የሮማን አገዛዝን ለማስፈጸም ነው። ሁምነዮ ቀባተኒ
humna rooma jalaati bahuudhaafi yaada akkanaa qabu tura. Nyaan bennoon bazaan gisee bennoon dandeenya natti yaagin xayiqaalle. Unilleen naa ta'e kanuma gaafan gaafuma kasaba. Minaanumaat bazaan gisee siraannoon naan xayiqin bileen naasibu hinchilaalle. Tarii yeroo sana waan nan jirreefi kanan gaafannu jennee yaaduu dandeenya ta'a. Gineen xayiqaalle ndam kazii yebaasee xayiqee namni xayiqoonya. Haa ta'u malee nuleen gaafanne kanarra caalaa gaafanne yoo ture. Yesuus Kiristoos innis xayiquutu. Gooftaan keenya Yesuus Kiristoos gaafa kana gaafatanii. አባ ገዛ ስልጣን ያደረጉ ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁ ማለት አባኔ በኦፊሳቲ ከምቤጉ ከነጋፈችሁን ሲኒፊ ታይታን ሲኒፊ ይገናም ይል ምክንያቱም እግዚአብሔር ሰበብ ንሳዋ ቀይ መጠየቅ ያለበትና መጠየቅ የሌለበትን ጋፈቹ ግን ቀምኑ ጋፈቹ ግን ቀምኑ እንጂ መለየት አለብን ማለት ነው። አደባሱ ቀም ምንም እንኳ ዋን ፍሪፊ የሐዋርያት የልብ ትርታ አቱኒ ኦኔ ወሬ ደሞታ የእስራኤል መንግስት ቢሆንም ሞትማ እስራኤል ይወጣ የሮማን ስርዓትን ገርስሰው ወራ ብታወረ ሮማ ጀላ ብታወረ ሮማ ኮፍሰኒ የእስራኤል መንግስት ሞትማ እስራኤል ለማንገስ ሐሳብ ቢኖራቸው ሞሲሱ አፍሌው ያደቀባተኑ የክርስቶስ ሐሳብ ግን እንደዚህ አልነበረም። ያ ዲ ክርስቶስ ደግሞ ከነንተ እንደዚህ አላቸው። እስቲ እንደዚህ አይነት ወራትና ዘመናትን ለማወቅ ለእናንተ አልተሰጠም ለ ከዋንታ ከሲቤ ኮኒፊ የሮሳ ኢሲኒቲቪ እንከና ነጀሬ ወራትና ዘመናትን ጂሳፊ በረሳ ከነቤ ኮኒ ለእናንተ አልተሰጠም ማለት ኢሲኒቲቪ እንከና ነጀሬ እግዚአብሔር በራሱ የሚያደርገውን ነገር የዋቀዩ ፍሳት ወንታ ወጀቱ ለሰው ሳይናገር ለማትቱ ይንሚል የሚያደርገው ነገር ወንታ ጎቹን ሰጠው ለሰዎች አይገልጽም ለማቴ ሙልስ ይሄ ለእግዚአብሔር ብቻ ተሰጠ ነው ኮኔ ከዋቀዩ ፍከነ ነው ለእግዚአብሔርና ለእግዚአብሔር ብቻ ተሰጠ ነው ዋቀዩ ዋቀዩ ነው ዋፍከነ የሮማ ኢንፎርሜሽን እንደምገረሰስ ሞቱማን ኢንፋይሪ ሮማዳ የሮነት ኩፉ እግዚአብሔር ያቀ ነበር ዋቀዩም በቀተ ነገር ግን አቶ ማለት በሩቅ ዘመን ያለውን ሳይሆን በራፈጎ ጅሉቱን ታይኒ ስላሁኑ ነገር ነው ኢየሱስ ክርስቶስ መናገር ፈለገው። ዋና ማዱበት ጎፍታ ኢየሱስ ክርስቶስ እንደዚህ ብሎ ነገራቸው። አከሰለ ሳንትርበት በምድራዊ ሐሳብ የተሞሉትን ያደብ የታወርቡ ተማን ውስጣቸው ምድራዊ ነገር መንገስን የፈለጉትን ኬስሳኒ ታይታ በየላፋን ከንጉቴ እንደዚህ ብሎ ተናገራቸው። አከሰለ ሳንትርበት መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አለ አፎሪው አቀዩ ጋር ሰንረቡ ወጣጀ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ተቀበላላችሁ አለ አፎሪው ኩልኩሉን ጋር ሰንረቡ ወጣጀ ሁምነን ያርገጥጀ በጣም የተለያየ ሐሳብ ነው ባይየ ካዳ ገራ ያደ ገራ ገራ የእግዚአብሔር ሐሳብና የሰው ሐሳብ ያዲ ዋቀዩ ፍያዲ ነማራ በጣም የተለያየ ነው ባይ ከአደገ ገርገርተይ ተቃራኒ ተናገረ ፋላድበት እነሱ ያላሰቡት ነገር ወንዴ ሳንያን ነገር ግን ማድረግ የምገባቸው ወንጎችን ሳንይፈ የራሱን ሐሳብ ያደሳ የራሱን አጀንዳ አጀንዳሳ ለነሱ ተናግሮ ሄደ ሳንት ሜዲ እንደዚህ ብሎ ተናገረ አተሰደደበት መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አለ አፉሩ ዋቀዩ ጋፈስን ረጉኤ ትልቁ ነገር ዋን ጉዳ የእግዚአብሔር ሐሳብ የእግዚአብሔር መንግስት ያዲ ዋቀዩ ሞቱማ ዋቀዩራ የመንፈስ ቅዱስ በሰው ላይ መወረድ ነው አፎሪ ዋቀዩ ነው መረቦው እግዚአብሔር እኛ ስለምድራዊ ነገር ስናስብ ምን ከምወይ በየለፋቱ ያዳጅሩ እግዚአብሔር እንደሞ የሚያሳስበው ይሄ ዋቀዩ ነው ከያችሱ መንፈስ ቅዱስ በእኛ ላይ መወረዱ ነው አፎሪ ዋቀዩ ነው መረቦው አዎ ለዛ ነው አና መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ላይ አለ አፉሩ ዋቀዮ ጋፈስን ረቡ አፉሩ ኩሉ ጋፈስን ረቡ እ ኃይልን ተቀበላላችሁ አለ ኡምናኒ ፍራት አ ኃይልን ተቀብሎ ከሮማ ግዛት ለማውጣት ሳይሆን ኡምነ ፍራታኒ ቢታ ሮማ ጀላ ባውቱን ታይን ኢየሱስ ክርስቶስ ሌላ ነገር ነው ተናገረ ወፍታ ኢየሱስ ክርስቶስ ከምፕራራ ታይን ይደባት
ኃይልን ትቀበላላችሁ ሁምናኒ ፍራቱ በኢየሩሳሌምም ኢየሩሳሌምት በይሁዳም ይሁዳት በሰማርያም ሰማርያት እስከ ምድርም ዳር ድረስ አመድ ማብያባት ምስክሮች ትሆናላችሁ አለ። ገባቱ ተቆጣጥ ይሄ ትልቁ የእግዚአብሔር አጀንዳ ነው። ወይ ኩኒ አየንዳ ዋቀ የሰውዳ ይሄን ልባርጉ ይሄን ልባርጉ አማ ያርትከና ያዳንቀባ ጌታ ኢየሱስ ክርስቶስ ጎፍታን ከኔ ኢየሱስ ሊያርግስል ወልፉ ደተሙራ የሞጀ በመጨረሻ ሰዓት ላይ ሰዓት ይሮሰል ማረት በመጨረሻ ደቂቃዎች ላይ ይሮ ደቂቃር ማረት በመጨረሻ ሰኮንዶች ላይ ሰከንድ ማረት ተናግሮ የደው ትበቴ ከንዴ ለሐዋርያት ብቻ ሳይሆን እርገሙት ርዋቱን ታይ እኛ ከሐዋርያት ተቀበል ነስለ እርገሙት ረከፈረ ክርስቲያንን ብለን ምንናገር ክርስቲያን አጀነ ከንደበል አው ሐዋርያትን በመጀመሪያ በንቃ ጉባኤ ክርስቲያን ተባሉ ይላል። እርገሙን ይያፈድራቲ ክርስቲያኑ ተጀራማኝ በንቃ ጉባኤ ያው እሱን ተጠቀም ወልገይ ንቃ ከሰት በንቃ ጉባኤ ምን ሆኑ ሐዋርያት ክርስቲያን ሆኑ ይላል። ንቃ ወልገይ ከሰት አዋሪያ እርገሞታላ ክርስቲያን ታ ክርስቲያን የተባለው ስም ክርስት መቃ ክርስቲያን አይደለም ከሐዋርያት መጀመሪያ ምን ነበሩ? ድሮን ማልትሮኒ ሐዋርያት ነበሩ። የክርስቶስ ኢየሱስ ደቀ መዛሙርት ናቸው ክርስቲያን ተብለው የተጠሩት። ዱከቡቶ ተክርስቶስ ትራኒ እንጂ አዲስ ክርስቶስ ክርስቲያን አይደለም ይባላል። አዲስ ነገር አይደለም። የሐዋርያ አላምት የመጀመሪያ ሐዋርያት ናቸው ክርስቲያን የተባሉት። እርገሞተ ወረጀል ቀባቲ ወረ ክርስቲያን አይደለም ተሰብስበው ወጥቀውማኒ ሐዋርያት ተሰብስበው እርገሞን ወልቀውማኒ ክርስቲያን ተባሉ ይላል። ክርስቲያን አይደለም የእግዚአብሔር ቃል ስነግረን ዲዋቀ ይሮን ድበት ለዛ ነው ካና ሐዋርያት ለሐዋርያት ተተነገረ እርገሙት አፍ ከንዱበታል። የእግዚአብሔር ቃል ዲዋቀ ይውዳ ዛሬም ለኛ ያገለግላል። አራለኑ ይሌ ሙተጃጅ ለሐዋርያት ተተነገረው የእግዚአብሔር ሐሳብ እርገሙት አፍ ከንዱበታ መሄድ ቢን ያዲዋቀ ይው ዛሬም ለኛ አራለኑ ይሌ መመሪያችን ነው ግዴታ አገኛ እንደዚህ ያላችሁ አከሴ እስከ ምድር ዳር ድረስ ምስክሮች ትሆናላችሁ አለ። አማ ኡማላ በየራፋቲ ወገባቱ ተቆጣጡ ጀለ እግዚአብሔርን የሚያሳስበው ዋቀየውን ከያችሁ እኛ የሱ ምስክሮች እንድንሆን ነው። ምን ነው ገባቱ ተሳከታ ነው? አዎ ባይናችን ያየነው ዋና ጀገኛ ነገር የሰማነውን ዋንጉራ ነገር ያየነውን ነገር ዋነርግን እንድንናገር አከድኩን እግዚአብሔር ጠርቶናል። ዋቀየን ዋመጃ ለዛ ነው ከና በሁለተኛ ጴጥሮስ ላይ ከናፊ ጴጥሮስ ሰለመ ፓርቲ እናንተ ከድግድግ ጨለማ ወደ ምንደነቅ ብርሃን የጠራችሁ እሲኒ ካንዱካና ለሚቴከሳ ጋር ይፈድንክ ሲዛት ከዋመምተን የርሱን በጎነት እንድትነግሩ ጋር ማሰከልበተኒ የተመረጠ ትውልድ ናችሁ ይላል። አሎ ተፈለምተኒ የእግዚአብሔር ሐሳብ ያዲዋቀዩ ዛሬም አልተለወጠም። አረለን ጅጅለም ዘመናት ይሻራሉ በሮንን ገደለም አመታት ይመጣሉ ወኮንን ይፉ ይሄዳሉ እንዴምስ መንግስታት ይነሳሉ ሞተንን ይቀው ይሻራሉ እንቦስ የእግዚአብሔር ቃል ግን አይለወጥም። ድቢዋቀዩ ከብን ጅጅለም የእግዚአብሔር ቃል ዘላለማዊ ነው። ድቢዋቀዩ ከምፈራባ የእግዚአብሔር ሐሳብ አይቀየርም። ያዲዋቀዩ እንጂጭራ እግዚአብሔር የኛን ሐሳብ ይቀይራል እንጂ ዋቀዩ ያደገኛ ገደረ ማለት ሐሳቡን አይቀይርም። ያደሳን ገደረ አዎ እግዚአብሔር እቺን ምድር ፈጠረው ዋቀዩ ለፈቀደ ከነው ማለት ለራሱ ፍቃድ ነው። ያደሳብ ለስጋ ፍቃድ አይደለም። ያደ ፈደፎን እንት ለሰዎች ፍቃድ አይደለም። ያደና ማለት ለሰይጣን ፍቃድ አይደለም። ያደ ሰይጣን ለመላእክቶች ፍቃድ አይደለም። ያደርገው ተስሚት እግዚአብሔር ምንድነው የሚፈልገው? ዋቀዩ ማልበርባዳ የራሱ ፍቃድ ነው። ያደሳት የእግዚአብሔር መንግስት ማለት ሞትማ ዋቀዩ ነው የቹኒ የእግዚአብሔር ሐሳብና ፍቃድ
yaadasaa fi akeekasaa ሙሉ በሙሉ ጉቱማ ጉቱት የምፈጸምበት ካን እኔ ራውቱ መንግስት ማለት ነው ሞት ሞት እየጮህ የስጋ ሐሳብን ሳይሆን ያደፎን ይቱን ታይኔ የዓለምን ሐሳብ ሳይሆን ያደብ የለፋቱን ታይን የእግዚአብሔር ፍቃድ ያደዋቀየው ብቻ ነው ያደዋቀየው ድዋላ እግዚአብሔር የሚፈልገው ይሄን ነገር ነው ወንቱ አቀይ በርበረከን ማለት እነሱ መንግስቶ ሆኖ ለመኖር ፈለጉ ኢሳኒ ሞት ይተያከን ጅራት ወርባደ ነገር ግን አጣው ማለት የእግዚአብሔር ጥሪ ግን እንደዚህ ያልነበረ ወንቺ ወቀይ ወርኩስን ከዛ ያለፈ ነው ካናፈከን ደርገ እነሱ ትንሿን እስራኤልን ኢሳኒ እስራኤል ጥቆ ታላቅ ሆኖ በአለም ላይ መንግስት ነው ፈለጉት ቡደተክ ሸብየ ለፈረት ቢፈጥራው ነገር ግን የእግዚአብሔር ሐሳብ አገሩ ያዲዋ ቀይውዳ ወክታው የእግዚአብሔር ሐሳብ ይሮ ያዲ ይሮ ያዲ አከከዋ ቀዩ ምን ነበር ማልቱሬ መንፈስ ቅዱስን ተቀብለው አፍራው ቀዩ አፍራው ቅዱስ ብራታኒ እስከ በይሁዳ በእስራኤል በሰማርያ እስከ ምድር ዳርቻ ድረስ ምስክሮች እንደሆኑ ነው አፍሮ ቁልቁል ብራታኒ እንደው ሰማርያቲ ይሁዳቲ እስራኤልቲ ቱሪ ዛሬም አረለ እኛ ምስክሮች መሆን አለብን ሩጋባቶ ታውቃ አዎ እኛም ባለንበት ስፍራ እኛም ደድብቲ ሁሉ ጊዜ ይወንድማ ምን ማለት አለብን ምን ማድረግ አለብን ማልኩቹ ቃ ምስክርነት ያስፈልጋል ሩጋምስን ማለት ምስክርነት ያስፈልጋል ሩጋምስን ማለት የእግዚአብሔር ሐሳብ ይሄ ስለሆነ ያደዋ ቀይዋነት መንፈስ ቅዱስ አፍርቁ ቁሉን የመንፈስ ቅዱስ ሐሳብ ነው የእግዚአብሔር መንግስትን ለማስፋት ነው ያደፍርቁ ቁሉን ሞቱማ ዋቀዮ በልሶ የእግዚአብሔር መንግስት እንዲሰፋ ነው የምፈልገው ይሄ ሞቱማ ዋቀዮ አከበለት ባርባ ምድራዊ መንግስታትን ለማንገስ ሳይሆን ሞቱማ ሞቶተ በየለፋ ከና ሞሰዙ ዘዳይኒ በርግጥ የእግዚአብሔር ማልጥልቅ ሐሳብ ለሰው አይገለጥም እስማ ዶግማቲ ያዲ ዋቀዩ ንገዲ ፈጎኒ ለማፍ ምለት በግጥ በአንድ ወቅት ዘመናት ካለፉ በኋላ እስማ ዶግማኒ በሮኒ የሞደርባን የእስራኤል መንግስት ሞቱማን እስራኤል 1948 ሰገሌ ፊ አፉርተሚ ሰደቲ እንደ አውሮፓን አቆጣጠር በ1948 አካለኮብሰ አውሮፓት በ1948 ሰገሌ ፊ አፉርተሚ ሰደቲ የእስራኤል መንግስት እንደተመሰረተ ሞቱማን እስራኤል አካጣበት ታሪክ ነግረና ሴናን እንድበት ከብዙ ዘመን በኋላ በሩባዬ ቦድ ስለዚህ ዘመን እግዚአብሔር ግን ለነሱ መናገር አልፈለገም እሰይሮ ሰማራ ወቀይ ሳትርበት ስለ ሩቅ ዘመን ያለውን ሳይሆን እግዚአብሔር የሚያሳስበው ሰበራ ፈጎቱ ካንታ እቱን ታይንገን ወቀዩ ያትሱ ስለ ዛሬ ነው እግዚአብሔር የሚያሳስበው ዋናራ ካንተ ሳያትስ አው ምክንያቱም እሱ የነሱ ድርሻ አይደለም ሰበምሳ ኩንቆደ ሳኔ ቢቲ የእስራኤል እንደ አንድ መንግስት መመሰረት እስራኤል ይሞቱም ሞቱ ተቆራበቱ እስራኤልን ስለፈቀዱ ሳይሆን ወርድ እስራኤል ወያደ ዋንታ ፈጣን ይዘንታይ የእግዚአብሔር ፈቃድ ነበር ያደ ዋቀየው ምክንያቱም ሰውንሳ እግዚአብሔር ከአብርሃም ዋቀየው አብርሃምን ከይስሐቅ ጋር ይስሐቅ ግን ከያዕቆብ ጋር ያዕቆብ እጅን ቃል ክዳኑን ስለምጠብቅ ወዳዋን እና የጉፊ እግዚአብሔር ቃል ክዳኑን አይሽርም ዋቀየው ከኩሳ እንሻ እንዲሁ የእግዚአብሔር ቃል ክዳን አይሽርም ከኩዋ ቀይንቲ የእግዚአብሔር ቃል ክዳን ሁሉ ጊዜ ጽኑ ነው ከኩዋ ቀይ ወንዱ ማጀባ ነገር ግን ቃል ክዳን የምንፈጽመው ያታው ማለት ነው ከኩራውቱ በራሳችን ሐሳብ አይደለም ያደመታት በራሱ ሐሳብና ፍቃድ ነው እግዚአብሔር ያደፈዳ አፈይ ከሳት ይዋቀይ ሁሉ ጊዜ እግዚአብሔር ቃል ክዳን ከኛ ጋር ሲገባ ይሮንዱ ማ ዋቀይ ነው ጂዋዳ የሞገሉ ቃሉን የሚያስበው ልብሳ ከያዱ በራሱ ሐሳብ ነው ያደሳት በራሱ ሐሳብ ነው እንጂ በእኛ ሐሳብ አይደለም
ያደ ሰዓት ማለት ያደረገኝ ነው። ስለዚህ ለዛ ነው አንዳንድ ጊዜ ነገሮች የማይገቡ ከናፊ የበተኮተኮ አንቶኒ ከሚጎል ጊዜ የእግዚአብሔር ሀሳብና ፍቃድ ግን ያድዋ ቀየፋት የተሳበሩ ትልቁ ነገር አሁን እዛ ጉዳይ ነው። መንፈስ ቅዱስ ያስፈልጋል። አፈርቁልቁል በታች የመንፈስ ቅዱስ ዘመን ነው። አፈርቁልቁል ስለዚህ እኛም ሚሊያማ በምድራዊ ነገር እንዳንተበተብ ዋና ብዬ ለፋራን አካን ቀበምኔ ምን ያስፈልገናል? ማን በርባትሳ መንፈስ ቅዱስ ያስፈልገናል። አፈርቁልቁል ነው በርባትሳ በሐዋርያት ላይ ወርዶ የእግዚአብሔር መንፈስ ምን ተመረቦ ያፈሩ ዋቀዩ በእኛ ላይ ወርዶ በእኛ ላይ እኛ አር ኑራሌ ቦቃ የሱ ምስክሮች እንድንሆን ነው። ወገባቶ ተሳከታል እስከ ምድር ዳርቻ ድረስ አማድ ማብ ይለፋት። ይሄ እግዚአብሔር ትእዛዝ ነው። ኩያዳ አቂፋ ካሮራ ዋቀዩ ዓለም ልትተባበር ላይተባበረን ይችላል። ቢዚላፋራ ኑደገሩ ዲስና ኑደገሩ እንዳ ደገሩ ዲስና እንዳ እንኳን ዓለማውያን ወሪ ቢየላፋራ የእስራኤል እነዚህ ሐዋርያት ራሱ እርገሙንም ትዩ የእግዚአብሔርን ሐሳብ ቶሎ ልረዱ አልቻለም። ያደዋ ቀይ ደፈነው ወጪ እንደንዶ። ስለዚህ አሁን ግን ተናፋማ ገርቡ ለሐዋርያት የተነገረው እግዚአብሔር ቃል እርገሙ ተጥቀንበት እንደ እንደ ትምህርት መያዝ ያስፈልገናል። አከበሩ ሳትቀምጭ ቃል ለነሱ የተነገረው እግዚአብሔር ቃል ሳንት ተቀንበት እንደ ዛሬ ለትምህርታችን አረገሩ በምሳ ለተግሳጻችን አረከን ራፈረ ነው የተጻፈው መከናበር ይፈል። ስለዚህ እነሱ የኛ መማራ ሆኖ አልፈዋል። ኢሳኒ ራበረታኒ ደርበለ ከነሱ ነው ተምረን ከነሱ ነው የምንማረው ማለት ነው። ኑራይስ ኢሳኒ ራበረ እንደዚህ ያለ ጌታ ኢየሱስ ክርስቶስ አከስተረ ቁጣን ኢየሱስ ክርስቶስ ይህንን ከተናገረ በኋላ እርግ ከናደበት ይበል። ትልቁ ነገራችን ምንድነው? ወንኑ ጉዳን ከኛልዳ ክርስቶስን መመስከር ነው። ክርስቶስን ጉጋው ሌላ ነገር ሳይሆን ያን ነግራት ደይን አዳኝነቱ ፈይሳ ተውሳ ሞቶ እንደተነሳ ወየከከ በክብር እንዳረገ ወፍናና ከወል በ እሱን ለመናገር ነው። የሰክርበቹ ቆም የርሱን በጎነት ለመናገር ነው። ጋርማ ሳርበቹ እኛ የንጉስ ካይናት ነን። ኑኒ ልቦታ መናቆቁልና የሱን በጎነት ለመናገር ተጠራን ህዝብ ነን። ኑኒ ገርማ ሳውራ አድበቹ አሁን እስከ ምድር ዳርቻ ድረስ ምስክሮች ተሆናላችሁ አለ። አማዱ ማብያል ፋትቲ ልቦታ ተቆ ገባታ ተቆታ ትገለን የእግዚአብሔር ይሄ የእግዚአብሔር የመጨረሻ ኩዋቀየው ሰሩማ ለሐዋርያት እርገሞት ተናግሮ ከዚህ በኋላ ትድበቴ ጋቦዳ ከመንፈስ ቅዱስ ውጪ ለበሌላ በአካል አልተገለጠላቸው። አፈረቁልቁልዋን አላ ካራብራ አንቲሙንደን እንን ከተናገረ በኋላ ግርከና ድባቴ ቦታ እነሱ ያዩት ሳንቱ ላላጅራኝ ከፍ ከፍ አለላል ኦል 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 ጀ ከፍ ከፍ አለላል ኦል ኦል እነሱ በጣም ተገረሙ። ሳፋይ ድንቅ ሲፈታ በጣም ተገረሙ። ዋይ ድንቅ ሲፈታ ከዛ በኋላ ሰብል በአካል ለሐዋርያት ተገለጠ የሚባል ነገር ቃማንት ሙላት የርገሞት ተከንጀ አልተጻፈም በሬፎ አልተሰማምም ነገር። ከዛ ሁለት ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሞ ነበር ይላል። ነምለም ወያ አዲ ማለትም ሊሆኑ ይችላሉ፣ ግን በዚህ ስራ ላይ የተገለጸ ነገር የለም። ነምለም ወያ አዲ ፈተኔቲ አርገማን አዋራትም አይደለም የርገሞት ሰው እንደው አዋራትም ስላልሆኑ የርገሞት ሰው አንተንታኔቲ ያው እነዚህ ሰዎች ያው ከእግዚአብሔር ተላኩ መላእክቶች ይመስላሉ። ገርኩኒ ረገሞታው አቀራ ነጫጭ ልብስ ለበሱ ወያ አዲ አዲ ፈጠን ሁልጊዜ ነጭ ነገር ምን መሰላቸው? የሮንዱ ማዋንት ያዲን ሰማያዊ ነገርን ነው የሚያመለክተው። ዋንታው አቀራ ደስ ሰማያዊ ነገርን ለመግለጽ ዋናው አቀራ ደስ ይሱራ በነጫጭ ነገር ነው የሚመሳሰሉት። ዋንታ አዲ ማለት ወቀ አርግሲሳ በነጫጭ ነገር ነው ዋንታ አዲ አዲ እነሱም እነዚህ ለምን ጌታ ኢየሱስ ክርስቶስ ሲያድርግ ለምን ተገረማላችሁ አሉ። የሮ ጎፍታን ኢየሱስ ክርስቶስ ወፍራታሜ ማሊ ድንቅ ሲፈተኒ እናንተ የገሊላ ሰዎች አሉ። እሲነ ሞተ ገሊላ የገሊላ ሰዎች አሉ። ስለምን ቆማችሁ አለ እነን ያያችሁ አለ። ማሊ ከነላል ተኒ ድንቅ ሲፈተኒ ለምን በዚህ ተገረማላችሁ አለ። ማሊ ከንት ከይ ድንቅ ሲፈተኒ እነሱ ግን መናገር ፈለጉት እሳን ካንዶ በጭ ወርባደን የመጨረሻ መልእክት ለማስተላለፍ ነው። እርከ ሰርማ ረበቸው
የዚህ መሄድ ሳይሆን አለ ብቻ ሳይሆን አለ ሰማነ ሲወል ደም ሩዋቱን ታይን በክብር እንደምመጣ ሁልፊና እንደ ቢያቀርፍ ሲያርግ በአይኔ እንዳያችሁ እትወል በዋቅ ማርግታ ተመልሶ የሚመጣ አላሉ ዴቤ የሙሩፍለ እነዚህ ነጫጭ ልብስ ለበሱ ሁለት ሰዎች ወሪ ወያ አዲው ፈተንም ነምኒ ለማንኩኒ ስለ ክርስቶስ ኢየሱስ ዳግም ምጻት ነው ተናገሩት ጎፍታ ከኢየሱስ ክርስቶስ ዴቤ ሩፍሳርበታ እህ ትልቅ ነገር ነው ጉዳ ለኛ ምን ያስፈልጋናል ማለት ነው ምንፍለ ማን ወርባችስ መጠበቅ ያለብን እገቹ ከንቀምኑ የክርስቶስ ኢየሱስ ዳግም ምጻት ነው ፎኬ ጎፍታ ከኢየሱስ ክርስቶስ ዴቤ ሩፍሳ የክርስቶስ ኢየሱስ ዳግም ምጻት በክብር ነው ፍልፍናል በፊት እንደወጉት ማንም ለወጋ አይችልም ድራናከም ወራናል ለማተገሩ ከወራው ደደው እንጂ ማንም እርሱ ለወጋ አይችልም እኛም ተሰወራን እንደለ በክብር መላእክቶች ይመጣል ፍልፍና እርገሞታዎችን ፍልፍና እርገሞታዎችን የሰማይ መላእክቶች እርገሞታው አቀራ የሰማይ ኃይላት ሁነው አቀራ ሺ ጊዜ ሺ የሆኑ መላእክቶች ኩማ ኩማ አታማ ካን እርገሞታ 1000 የሆኑ 1000 መላእክቶች ማታማ ኩማ እርገሞታ 0 ቁጥር የሌሉ መላእክቶች ለኩክሰ ካን ቀመ እርገሞታ ከነሱ ጋር በክብር ይመጣል ኢሳኒ ወጪን ፍራል ተመልሶ እንደገና ዴቤቱ በግርግም በከብት ወረድ በከብት በረት ውስጥ እንደተወለደ ደላ ወርጌ ሰጥ አቁማ ዳለቴ እንደዛ አይመጣም አከስተኝ ጌታ ኢየሱስ ክርስቶስ ሲመጣ ኩፍታን ከኢየሱስ ክርስቶስ ያውሩ በክብር መላእክቶች ጋር ነው ኡልፊናን እርገሞታው አቀረ በክብር ነው ኡልፊናን እሱ ሲመጣ ደግሞ እኔ ሙሉ ለአንድ አከባቢ ህዝብ ብቻ ሳይሆን ወመተናን ነው ተቆረጅራተን የክርስቶስ ኢየሱስ ምጻት እንዴ ኩፍታን ከኢየሱስ ክርስቶስ ሰው ሁሉ ያያል ለምንዱ ትናል ሰው ሁሉ ያያል ለምንዱ ትናል አንድ ስፍራ ሳይሆን እብደተ ቆልዋት እንታይ ምራው ወይ እንደም ምስራቅ ብቻ ሳይሆን ባህተው ካልጣተት እንታይ በአራቱም ማይዘን ያሉ ሰዎች በአንድ ነው የሚገለጠው ጎሌ አርፈንት አልመተከሙላት ጌታ ኢየሱስ ክርስቶስ ሲመጣ ፍታን ኢየሱስ ክርስቶስ ይሮሮ ለዚች ምድር ማብቂያ ነው የሚሆነው በየለፋከና ሰርማታ አሁን እነሱ መናገር ፈለጉት ኢሳን ካንዶ ባጭ ወርባደን ስለ ክርስቶስ ኢየሱስ ዳግም ምጻት ነው ዴቤር ፉጉፍታ ኢየሱስ ክርስቶስ የክርስቶስ ኢየሱስ ዳግም ምጻት ኡፍኒ ጎፍታ ኢየሱስ ክርስቶስ ታሪካዊ ለውጥን ያደርጋል ሴና ጅጅራ አንጻራዊ ለውጥ ሳይሆን እት ጅጅራ መሰልባውት እንታይ ትልቅ ለውጥ ያመጣል ጅጅራ መጉዳ ጉዳ ምክንያቱም ሰባምሳ የእግዚአብሔር መንግስት ወቱማ ዋቀዩ ባህርና በስልጣን የምነክስበት ነው ሁምናን የዲያብሎስ ስልጣን የምመታበት ወቱማኒ ሰይጣና ካልኩተም የእግዚአብሔር ሰዎች እነሞቲ ዋቀዮ ክርስቶስን የተከተሉት ክርስቶስን ወርደፋን በእውነት እግዚአብሔርን የተከተሉት ሰዎች ጉማን ዋቀዮ ነው ወርደፋን ፊት የሚያገኙበት ፍርድ ቀጀላ ወርገተን የህይወት አክሊል የሚያገኙበት ጎንፎ ጀኛ ወርገተን ለክርስቶስ ብሎ የታረዱት ክርስቶስ ጀኛ ወርቀለማን ለክርስቶስ ብሎ ዋጋ የተቀበሉት ክርስቶስ ጀኛ ወርገቲ ባሰን ይቺ ዓለም ያልተገባቸው ቢለፋኩን ካንታኔ እግዚአብሔር ብድራታቸው ልሰጥ ዋቀዩ ከቲሳኒ ከኑፊፍ አካይናቸው ላይ እንባል ሊያብስ ቲሳኒ ራ ማንቆርሱ ራ ስደባቸው ሊያስወግድ አረፍሶሳን ራ በለሱ እግዚአብሔር ኢየሱስ ይመጣል ኢየሱስ ይመጣል የክርስቶስ ኢየሱስ ዳግም ምጻት ጎፍታ ከኢየሱስ ክርስቶስ ገብየር ፉንሳ እኛም በትጋት የምንጠብቅበት ነገር ነው ኑልሌ ጀባኔ ይጉዳ ምክንያቱም ኃይለኛ ለውጥ ይመጣል ሰባምኒሳ ጅጅረሙ ጉዳቱታ ኃይለኛ ለውጥ ጅጅረሙ ጉዳ እኛ ሁላችን ኑንዲከኝ በመቅጽበት አይን እንወጣለን አማ ልብሱ ኢጃት ንጅጅረም በመቅጽበት አይን ለውጥ ይሆናል አማ ልብሱ ኢጃት ጅጅረማጣ ሰማያዊ አካልን ለብሳለን ሰማያዊ አካል ማለት ሰማያዊ አካል ማለት ሰማያዊ አካል ማለት ያው ኦሮምኛ ሁምነ ዋቁማራ ኡፈነቹ ድፋራ ኡፈና ጀቹራ ቃማራ ኡፈነቹራ ይሄ ስጋ ተቀይሮ ሌላ አካል እንለብሳለን
ቃማ ሐራቀው ወረነች ሌላ አካልን ለብሳለን ቃማ አዳ ሐራው ፈናይቹ ለውጥ ይሆናል ይችላል ለውጥ ይሆናል ይችላል ሰው ሁሉ ለሁለት ይከፈላል ለምን ገለመት ይኒራ ጌታ ኢየሱስ ክርስቶስ በክብር ስመጣ በክብር መላእክቶች ስመጣ ኡርፊና እርገሞታ ወጅኝ ይመሩ መላእክቶችን ይሰዳል እርገሞታ ግዴ እኔ ለመንግስተ ሰማያት የሚበቁትና ሞቱማ ዋቃት ይፈረጋል ለመንግስተ ሰማያት የማይበቁትን ሞቱማ ዋቃ ፈረንታኔ በበግ የተመሰሉትና ወለተት ከበከፈማን እና በፍየል የተመሳሰሉትን ሬኦታት ከበከፈማን የመጨረሻ ፍርድ ያገኛሉ ፍርድ ይሰር ማርገት ለዲያብሎስ መልእክተኞች እርገሞን ሰይጣኖታ ለዲያብሎስ ስራ ይሰሩ ሰዎች ዲያብሎስ ይራፍካን ደለገሳን ይደለገሳን የመጨረሻ ወጂ ሰይጣና ከሰሉማ ከነ የማዳግም ከነዛን ዲያብያ ይግባኝ የለለው ፍርድ ያገኛሉ ይግባኝ ከነንቀምኔ ሙርቲ ያገት ከዛ በኋላ ሳምቦድ የምሻሻል ነገር የለም እንትፎየው እንጂ ከዚህ በኋላ እድሉ ያለው አሁን ነው ሳምቦዳ ጫራንጂሩ አሙማ ለኛ እድላችን አሁን ነው ኑብ ጫራንከኝ አሙማ እሱ ከመጣ በኋላ አይደለም ኤርገኒል ፌወደንቲ ወርቃማ ግዚያችን ነው የሮኒ ጋሪኒ አማ ወርቃማ ግዚያችን በስጋ ወራስ እንመላለስ ነው የሮኑ ፍከነም ሮው በሬዳ ተኤ አማ አይሮኒ ፎን ፈቴ የተወደደ ግዜ ሰዓት አሁን ነው ነው እኛ በስጋ ስንለብስ ማለት ነው ኦኬ ወርቃማ ግዚያችን አሁን ነው አማ ይሮፎን ፈነጅሩ ይሮፕቴን ይተፈየደው አማ እንጂ ከፍርድ በኋላ ማለት እርከ ፍርድ ታይቦለም የምሻሻል የለም እንትቦየው እንት ከእግዚአብሔር የበለጠ ፈራጅ የለም ኦ ሙርቲ ካንከን ከዋቀ የለታል እንት ምድራይ ነገር ላይ ሰው በእኛ ላይ ቢፈርድ ወንብዬ ለፋራት ለምን ነው የሆኑ ሙርቲ ከነ መንግስታት በእኛ ላይ ፍርድ ቢያውጁ ሞቶን የሆኑ ረቲ ፍርድ ከነን እግዚአብሔር ፍርዱ ሊሽር ይችላል ወቀዮ ፍርድ ስነካሱ እንደ ነገር ግን በእግዚአብሔር መጣ ፍርድ ግን አታው ማለት ሙርቲ ወቀዮ ከደረ ማብቂያችን ሰርማት ለሁላችን ወንደገኛ ከአዳምና ከሔዋን ለተፈጠሩ ሰዎች አዳም ይጣፊ ሔዋን ራካን አለተኒ የመጨረሻ ፍርድ የሚያገኙበት ፍርድ ይሰርማል ወርቀታ በክርስቶስ ኢየሱስ ምጻት ነው ፈቆፍታ ኢየሱስ ክርስቶስ አሁን እንደፈለገ የምሰራው አጋንንት አከበር ባርቲ ካንጀቶ አማ ሰይጣን ሉሲፈር ዲያብሎስ የመጨረሻ ፍርድ የሚያገኙበት ሙርቲ ይሰርማል ወርቀታ ሰይጣን አልባ መንግስት የሆነ የሚሆንበት ሰይጣን አልባ ሰይጣን የሌለበት ማለት ነው ሰይጣን ከንጅር ሞቱማ ሰይጣን ከሰንጅር ሞቱማ ሰይጣን ከሰንጅር ሰይጣን ለልበት መንግስት የሚሆነው ሰይጣን ከሰ ከንጅር ሞቱማ ሰይጣን ከሰንጅር ካንታው በክርስቶስ ኢየሱስ ምጻት ነው ወፈጎፍታ ኢየሱስ ከእንግዲህ በኋላ አሳቸለም ኢሳም ቦዳ ዶጎጎርሳን ታሳሳቸለም ዶጎራን ሰንጅር የሚያሳስተለም አንደጎጎር ሰንጅር የምሳሳተለም አንደጎጎር ሰንጅር ሁሉም ፍርድን ይቀበላሉ ሁሉም ቱ ሙርቲ ሰዓት አርገት ያሳሳተው አንደጎጎርስ የተሳሳተው አንደጎጎርስ ያልተሳሳተው አንደጎጎርስ የመጨረሻ ፍርድ ያገኛል ሙርቲ ሰዓት ማርገት አዎ ስለዚህ የክርስቶስ ኢየሱስ ምጻት ዝም ብለን መጠበቅ የለብንም ከናፍስ ፈጎፍታ ከኢየሱስ ተዘጋጅተን መኖር ያስፈልጋል ሰለመኔ ጋር እንትዛን ቆቆም ነው እንደ ወጥመድ እንዳይሆንብን አክዩ አከክዩ ተከምታኝ ድንገት እንዳይሆንብን አከተሳቀንታን መጠንቀቅ ያስፈልጋል እክቱን ብርባት ስለዚህ ስትጸልውል ግዜ ተጎላል ካናፊስ ይሮ ከርተሮንዱ ማዳ ደምቃ ስለዚህ ትጋት ያስፈልጋል ካናፊስ ብርባት እንጂ ስለምዳዊ ነገር ማለት ካምፒ ዋምፒ ለፋፍ አስፈልግም ማለት አይደለም ብርባት ይችላል እዚህ ምድር ላይ ይቀራል እሱ በየለፋረጥፈን ትልቁ ነገር ወንጉዳም እንደ ክርስቲያን ማሰብ ያለብን አከ ክርስቲያናት ያሉ ስለ እግዚአብሔር መንግስት ነው ሞቱማ ወቀዩ ልባችን መሙላት ያለበት ለጠገኝ ወጡ ቆንቀው በእኛ መስፋት ያለበት ሉከሰት ባላችሁ ቆንቀው የእግዚአብሔር መንግስት ነው ሞቱማ ወቀዩ በሰማ ላይ የተወደደ ወቀረቲ ከንጃለተመ ያንተ ሐሳብ ያድቄ በምድር ላይ እንድከናውን ብለ እንደምንጸልይ ለፈረተከራው ወጡ የኔ ቆንቀው ምን ያስፈልጋል ካንተውን ልበርባት
ስለዚህ ጌታ ኢየሱስ በክብር መጣል ካናፊስ ኮፍታ ኢየሱስ ክርስቶስ ወገኖቼ ጌታ ኢየሱስ ክርስቶስ ከመጣውን ተዘጋጅተናል ወይስ አልተዘጋጀንም? ፍሮዶኮ ኮፍታ ኢየሱስ ክርስቶስ ዴቪር ፉዛ መቆፖብኒ ረማን ቆፖ እንደ ቀልድ አንቁጠር አካ ተባትላሉን ቆፖ ይሄ ተነገረ ነው ኩል ካንዱበታም የእግዚአብሔር ቃል አይሻርም ዲፒዋ ቀይጂቺ ነው ሰማይና ምድር ያልፋሉ አለ ጌታ ኢየሱስ ለክቲቪ ዋቅኒ ደርቡ ጀሬ ጎፍታ ኢየሱስ ከቃሌ ግን አንድት ነጥብ አልፍ ማለት ድቢ ኮራቲ ዋን ጣብ ተኮንዴና ፍጀረ እንደርቡ ጀ የእግዚአብሔር ቃል አይሻርም ድቢ ዋቀኝ ያምላካችን ቃል ግን ለዘላለም ጸንታ ትኖራለች ይላል ድቢን ዋቀኝ ሀገሩ በረብራንቸ ባት ያፈጀ የእግዚአብሔር ቃል አይሻርም ድቢ ዋቀኝ ወዳንቺ ይችላል የምናየው ግዙፍ ነገሮች ወንተን ያርግም ወንተ ጉዳን ጌታ ኢየሱስ ክርስቶስ በክብር ሲመጣ ጎፍታ ከኢየሱስ ክርስቶስ ጋር ፍናነፉ ከእንግዲህ በኋላ አይገዝፍም ከናን ቦዳ ኢኖልፋት የእግዚአብሔር መንግስት ሞትማ ዋቀኝ ሙሉ በሙሉ ጉቱ ጉትማት ይሆናል እግዚአብሔር በቅንነት ይፈርዳል ቀጀድ ማራም ፍራት ፈራ አይኑ እንደምታይ ፈርድም አከይት ይላልት እንደምታይ ለዲዎች በቅንነት ይፈርዳል ይላል ኢየሱስ ታ ቀጀድ ማራም ፈራ ገጀ ለምድርም የዋዎች በቅንነት ይበይናል ገራሚ ወርብ ይላፋረ ጅራተኒ ቀጀድ ማራም ፈራ ገጀ እንደ እግዚአብሔር ያለ ማንም የለም ከነከዋቀዩ እኔም ትንቱ እንደ እግዚአብሔር ያለ ከነከዋቀዩ ማንንም የለም እኔም ትንቱ ምናልባት ወገኖች ፍርድ ያጣችሁ ታሪ ፕሮቶኮሊ ፍርድ ይደብደን ፍት ያጣችሁ ወር ፍርድ ይገጀላል አብደ በፍርድ ገምድል ዳኞች የምትቸገሩት ፍርድ ይጀልና ፍርድ ይጀልና ከንዲያን ቀብተን እግዚአብሔር ግን ይፈርዳል ወቀዩ ገሩን ይፈርዳል ፍርድ ያጡ ወራ ፍርድ ይጠባ ፍት ያጡ ወራዋን ጋር ይጠባ የመጨረሻ የምፈልጉት ፍርድ ያገኛሉ ፍርድ ይበባል የሚያርገት ጌታ ኢየሱስ ክርስቶስ በክብር ሲገለጥ ጎፍታን ከኢየሱስ ክርስቶስ ፍና የሙሉቱ አጭበርባሪ ሁሉ ይዘጋል ወሌ ርቆቱ እንዲ ንጭፈም የማጭበርበሪያ መንገዶች በሙሉ ይዘጋሉ ወሌ ርቆቱ አጥ ከራጅር ሁንዳይ ንጭፈም ምንጮች ሁሉ ይዘጋሉ ቡርቃሳኒ ንጎጋ የማጭበርበር ምንስ አይኖርም ወሌ ርኩቱን አባታ የማጭበርበር መንገድ አይታሰብም ወሌ ርኩቱን ይያደ ማጭበርበር ራሱ አይታይም ወሌ ርኩቱን ተቀመኝ አርገ ማመሳሰል ይቀራል በሃይማኖት ስም ንግድ ይቆማል አመንቲራኒ ደልደሉን ሚያፋ በዛን ጊዜ ትክክለኛ ፍርድ ፍርድ ስሪተ የምሰጥ ካንቲን አልፋና ኦሜጋ ይሆነ አልፋ ቢ ኦሜጋ ካንተ የነገስታት ንጉስ ጎፍታ ጎፍታ በጉልበቱና በልብሱና በጭኑ ላይ ወያሳ ቲፒ ጉልበት ይልበሳራ ይልበሳራት በጉልበ በልብሱና በጭኑ ላይ ወያሳ ዲቪ ጅርባሳራት የነገስታት ንጉስ ተብሎ የተጻፈው ጎፍታ ጎፍታ ታከንት ለሚይበት ብር እሱ ብቻ ለዘላለም ይነክሳል ይሄ ሰዱዋቱ ባራባራሞ አዎ በዛን ጊዜ የቀን መብራት አስፈልግም የሮሰና ጉያ ፍብሳን ይበራችስ የቀን ፀሐይ ብርሃን አስፈልግም ጉያ ፍይ ቢፍቱን ይበራችስ የሌሊት ጨረቃ አስፈልግም ገልገለለጂ ይበራችስ እርሱ ራሱ ብርሃን ነው እንምጥዩ ኦፊሳ ኢፋ ለከተማዋ ሌላ ብርሃን አስፈልግም ማጋልቻ ቢፍኒ ከረ ብርሃን ይበርባችስ በጓራሱ በጉራሱ ኦሊችም ዲዩ ለከተማዋ ልዩ ብርሃን ነው ማጋልቻ ራፊ ኢፋ አዳ አ ደጆች ራሱ መዝጋት ምናምን አስፈልግም በሮደዩ በሪዩ ጥፉን ይበርባችስ ምክንያቱም ሰውንሳ እግዚአብሔር የነገሰበት ምድር እንደዛ ነው ዋቀዩ ደትሞ ያከስ ኢየሱስ ነክሳል ኢየሱስ ነክሳል እኛም ከክርስቶስ ጋር ለዘላለም መንገስ ያስፈልገናል እንንሌ ክርስቶስ ወጂን በረበራ ማውቃም የእግዚአብሔር ልጆች ሆነን እጁን ያቀይታን ለዘላለም በረበራ መንገስ ከፈለግ ማውቀው በርባን አሁን ነው ውሳኔ መስጠት አሞ ወርቲ ከኙቀ ካለማዊ ነገሮች
ወነብየ ለፋጀላ ከመይጠቁም እርካሽ ነገሮች ዋን ገቲን ቀባ ዋይ ዋይን ባም ነብየ ለፋጌሳ ከነሱ ወተን ሰኬሳ ቦቆ ጥቅም ከለለው ነገር ወተን ዋዋን ቀመጌሳ ቦቆ ከእግዚአብሔር መንግስት ጋር እንተባበር ሞቱማ ዋቀየው ጅኔኒ ሞቱማ ዋቀየው ደግር ፊት የነገሰበት ቀጀልማን ዶትማ ቅንነት የነገሰበት ቀጀልማን ዶትማ የእግዚአብሔር መንግስትን ንብረስ ሞቱማ ዋቀየው ኒዳን አንዱ አንዱን የማይጎዳበት ተቆጥቆ ከነሚል ልጆች በእባብ ጉድጓድ ላይ እንደምጫወት እግዚአብሔር ቃል ይናገራል። ዳይሚ ቦለ ቦፋረካ ጣፈታኒ ቦለ መረታረካ ጣፈታኒ ይዱባት አንበሳም እንደ በሬ ገለባ ይበላል ይላል። ለንጭሌ አኩመቆትዮቲ ጥዲያ ፈጀ ነብርና ፍየል አብሮ ይሰማራሉ ይላል። ሬቲቪ እረንስሌ ወንዱካ ጅራቱ ገ በጣም ምገርም ነው። ዋምባይን ወዲቀ ሲፈጭሱ የእግዚአብሔር መንግስት መጣ ሞቱማ ወቀየ ይረዱ እስከዛ ድረስ ያልተስተካከለ አማ ሐማት ወንድ ሲረን እስከዛ ድረስ መልስ ያጣ ጥያቄ አማ ማቲ ጋፊን ዴቪ ነርገን እስከዛ ድረስ ያልተፈታ ነገር አማ ማቲ ወንቲ ሂኒካ ማንንም ልፈታ ያልቻለውን እንም ትይቆ ወንደበይ ሰማቱን ማየተ መፈታው ማየተ መጥተው ሰባቱን ማየተ መፈታው ማየተ ወጥር ባካኒ ይሄ በክርስቶስ ይፈታል። ክርስቶስ ይላል ይሄካ ክርስቶስ ይፈታል። ክርስቶስ ይሄካ ቋጠሮ ይፈታል። ወንቲ ለማይኒካ እስከዛ ድረስ ተቋጠረ አማማት ወንቲ ይጣም ትውልሉ ይሻገራል። አሎንም ዲኒ ኔጨ ነገር ግን ያልተፈታ ቋጠሮ አተው ማለት ኢዳን ይገምን ያልተመለሰ ጥያቄ ጋፊን እንደብኢን ፈውስ ያላገኘ በሽታ ፈይና ካን ይነርገን ይልኩም በዛን ጊዜ ማበቂያ ይሆንለታል። ሮና ቦታ መጣ ኢየሱስ ስመጣ ኢየሱስ ነገሮች ሁሉ ይቀየራሉ። ወጥቶን እንድንግድ ይላል አሁን እንደምናስብ አይደለም አከማያ ነው ካይምሯችን በላይ ነው ሰሙከኛው ካሳባችን በላይ ነው ያደከኛው። አዎ ጳውሎስ ራሱ ሲናገር ጳውሎስ ለይሮድባት ክብሩን ስናይ ያለ እንትነሳይ ማርገ ያሁኑ ዘመን ስቃይ ለክኛ ማርገ ነው ከክብሩ ጋር ስነጻጸር አለ ኡልፊነቻችን ይልኝ ፈጽሞ ማወዳደር አይችልም ማለት ነው ቡኬፍኑ ኡልፊን ፈቃድ ገዳ። አዎ የዛሬው ግዛዊ መከራ ነው እንያራቁኒ ከልበክነ ይሮት ግን የምንወርሰው ገሩ ካንይዳል ዘላለማዊ ክብር ነው ኡልፊና ባራ ዘላለማዊ መንግስት ነው ሞትማ ባራባራ እንደ ሰይጣን የሌለበት ራሱ መንግስት ቀላል እንዳይመስላችሁ ሞትማ ሰይጣን ከሰ ጅሬው አሎኒዩ ዋን ሰልባስ እንደፈካደ አሁን እኮ ምንረበሸው ለሚመስላችሁ ሰይጣን በተለያየ ሰዎች ለምትጠቀም አማ ማሊፊ ጄጠምና ሰይጣን ነው ወጣ ተቆጥቆጥ ዛሬ ኖርማል ከሆኑ ሀራዮ ነው ማነጋ በቃደ ነገ ደግሞ ልጠቀምባቸው ይችላል ወድማ ሳልፈየ ደግሞ እንደንዳ በአንድ ወገን እግዚአብሔር ልጠቀምባቸው ይችላል ከማንቶ ኮኒ ወቀይ ተፈየ ደግሞ እንደንዳ በሌላ በኩል ደግሞ ሰይጣንም ልጠቀምባቸው ይችላል ገምቶ ኮን ማሰጣት ተፈየ ደግሞ እንደንዳ በዛን ጊዜ ግን እንደዚህ ነገር የለም ወሰ ነገር ወጣ ከማን እንደዚህ ጣጣ ነገር የለም ዋንተ ከዚህንቱ ጣጣ ሁሉ የሚጨርሰው ማለት ነው ዋንት ጅኒ ጃንካ ከዚህ ኩኒ በዛን ጊዜ በጋንም ፍርድ ኢየሩሳሌም ፍርድ ይሰማ በዘላለም እሳት ዋጋውን ያገኛል። ዲያብሎስ ዋጋውን ያገኛል። ዲያብሎስን የሚከተሉ ደግሞ ወሪ ዲያብሎስን ማጥፋን ዋጋቸውን ያገኛሉ። ከእንግዲህ በኋላ ረሃብ የለም። የሚያሰውን የሚያስለቅስ የለም። የእግዚአብሔር መንግስት ይነክሳል። ያለ ምንም ተጽኖ ይነክሳል። ተጽኖ የሌለበት ደስታ የሆነ መንግስት ዘላለማዊ መንግስት ሰይጣን የሌለበት መንግስት አሳሽና ተሳሳች የሌለበት መንግስት እግዚአብሔር ብቻ ይነክሳል።
ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር መንግስት መናፍቅ ያስፈልጋል። ከናፊሲ ሞቱ ማዋቀዩ አሁን መባትሳ ሁልጊዜኛ መንግስት ትምጣ ማለት ያስፈልጋል። ሞቱ ማንከር ወጀጭቆም ፊት እኮ አልሰፈንም። ቀጀልማን ባይ እንጂ የለም እኮ ምን ፊት ያለ ደግሞ ቀጀልማን እንጂ አንዱ ተስተካከለ ስንል ሌላ ደግሞ ያጠፋል። ከተቆን ስረተ የለው ደግሞ ከምራን ማን ባለስ አንዱ ተስተካከለ ስንል ዘጠኙ ወይ ማስሩ ጠፍቶ ይሆናል። ተቆ ስረተ ጋበጀኑ ኩላዮ ኪኒ ሰገል በዲዛ ባንዱ ፊት ደስ ስለን ዋን ጋሪ ተቆ እንደማነ ትጅሩ በዘጠኙ ወይ ደግሞ ማስሩ ደግሞ እናዝናለን። አሁን አማስም ሞ ኩላዮ ኪኒ ሰገል ማን ያድነ ንገድና ግን ጌታ ኢየሱስ ክርስቶስ ሲመጣ እንደዚህ አይነት ነገሮች ያቆማሉ። መቋጫው ነው ያገኛል። ኢየሱስ ይምጣ። ማራናታ ኢየሱስ ሆይ ቶሎ ና አሉ። እኛም ማለት ያለብን ማራናታ ኢየሱስ ሆይ ቶሎ ና ማለት አለብን። ስለዚህ እንደ እግዚአብሔር ሐሳብና ፈቃድ እንኑር። የእሱ ምስክሮች ሆነን እንደ እግዚአብሔር ሐሳብና ፍቃድ ኖረን የመንግስቱ ወራሾች እግዚአብሔር ያድርገን። ጊዜ አሁን ነው። የተወደደ ሰዓት አሁን ነው። የመዳን ጊዜ ዛሬ አሁን ነው። ይህ ቀን ካመለጠን፣ ይህ ዘመን ካመለጠን ከዚህ የተሻለ ዘመን የለንም። ወይ የፍርድ ዘመን ነው የሚመጣው ዮካን የሮበራ ፍርድ ይተውልንዳ። ስለዚህ ክርስቶስን እንጠብቅ። ክርስቶስን ይጥ በንቃት እንጠብቅ። ደመክነ ይጥ በንቃት እንጠብቅ። ደመክነ ይጥ የዛሬው ምድራዊ ነገር አሳስተን ዋንት በየላፋው ምን ደጎጎ ጥሩም ቢሆን መጥፎ ነገር አሳስተን ጋሪስተው አማስተው ምን ደጎጎ ጥሩም ሆነ መጥፎ ነገር ጊዜያዊ ነው። ጥሩ ተውሲ አማ ጋሪስተውሲ አማተውሌ ፈይሮት ማየት ያለብን ዘላለማዊ ነገር ነው። ሁል ጊዜ መንግስተ ሰማያትን ማሰብ ያስፈልጋል። እኛ የመንግስተ ሰማያት ዜጋ ነን። ዜጋ ብዬ ወራ ነው። እኛ የመንግስተ ሰማያት ዜጋ ነን። ምን ወራ ብዬ አቀራት። ዜግነታችን መንግስታዊ የእግዚአብሔር መንግስት ነው። ስለዚህ እንደዛ ማሰብ ያስፈልጋል እንጂ እንደ ምድራዊ ሆነን እሱም ብቻ ለዚህ አልተጠራንም። ጥሪያችን ሰማያዊ ጥሪ ነው እንጂ ዝም ብሎ ለምድራዊ ነገር አይደለም። ማሌ አቁማ ካውን ቢራፋ ከነብራ እንደው ስንባል ደግሞ ምድራዊ ነገሮችን ላይ እዚህ ጋር ተጨቆነ እንደዛ እንደዛ የሚባል ነገር የለም። አከስ ይሮ ደግሞ ቢየላፋ ከነብራቲ እንይጣና ጌቱን የእግዚአብሔር ጌታ ኢየሱስ ክርስቶስ ራሱ ሲናገር ጌታ ኢየሱስ ክርስቶስ ሲናገር ጎፍታ ከኢየሱስ ክርስቶስ ይሮ ብታቱ አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ አለ። ምድራዊ ነገር ሁሉ ይጨመራሉ አለ። እግዚአብሔር ኃላፊነት አለው። ብቻ የእኛ ኃላፊነት ነው የጎደለ እንጂ የእኛ ህይወት ኃላፊነት የጎደለ ህይወት ነው እንጂ እግዚአብሔር እኛን ለማኖር አቅዷል። ሌላ ጸሎት ራሱ አያስፈልግም። እግዚአብሔር እኛ ገና ሳንፈጠር በፊት ስለ እኛ ነገር አስቧል። ስለ እኛ ነገር መልካም ነገር ጽፏል። ስለ እኛ ነገር እግዚአብሔር አድርጓል። አዎ እግዚአብሔር እንደዛ ነው። ኤቭሪቲንግ ተጽፏል። እግዚአብሔር ለኛ ላዘጋጀውን ነገር እየበላን አይደለም። ዋቀየው አንተ ምን ቆብ ዋኑ ምን ቆብ እስነኛ አትዘጋም። ድሮ እግዚአብሔር ጻፈልን ነው። ድሮን ከዋቀየው ነው በርሰ ድሮ ያዘጋጀልን ነው። ዋኑ ቆብ እስየ ሌላ ነገር የለም። ዋን ገብራንጂ ምንም እንድንጨነቅ ራሱ እግዚአብሔር መንግስት አይፈቅድም። አከኑ ይጄ ከመለው ሞቱማ ዋቀየው ተካን በርባ
ነገሮቹን ለእግዚአብሔር መስጠት ነው እንጂ ዋን እንደ መሳወቅ ነው ትገኝ ማለት ለአንድ ባንዳሽ ነገር አትጨነቁ ይላል። ዋን መጥቆ ቢንደንጭ ከመናይ ይሄ ማለት ጭንቀት የለም ችምር እያለ አይደለም። ከዚህቹኒ ቢይ ለፋቁር ከለን ቀው ይሄ ባለም ሳላችሁ መከራ አለባችሁ አለ። ቢይ ለፋረም ማለት ታይክረት ነው ቀው ይሄ አይዟችሁ አለ። ግን አይዟ አለ ወገነ በአለም ሳለ ፕሮቶኮል ቢይ ለፋራት ህይወት የሰልፍ ህይወት ሊሆን ይችላል። ጅሬኝኬ ጅሬኛ ቋም ሰተው ደንታ ቢሆንም ኢየሱስ አለ። ኢየሱስ ዲ አይዞ ብሏል። ይባላል ኢየሱስ በአለም አልተዋችሁም አለ። ወላጅ እንደሌላችሁ ልጆች አልተዋችሁም አለ። ቃል ተገብቶልናል። ቃል ተብሎልናል። ቃል ያለን ህዝቦች ነን። ስለዚህ አንፈራም። ምንም እንኳ በመከራ ቢፈራረቅብንም የመከራ አይነት ቢፈራረቅብንም ረክኒ ወሰገረገራ ነው ረጅጅራኔ አዳኙ ኢየሱስ ከኛ ጋር አለ። ፋይዛን ጎፍታን ኢየሱስ ኢየሱስ ነው። አዳኙ ኢየሱስ ካንተ ጋር አለ። ፋይዛን ጎፍታ ኢየሱስ ሲንጅራ ከፈተናው ጋር ማምለጫን የሚያደርግልህ ኢየሱስ አለ። ከራቆም ሰራ ከራቀስ ከነ ኢየሱስ ሲንጅራ ግራ የሚያጋባ ነገር ውስጥ ብትገባም ካንገራ ሲወላት ዝልና ትራተ መንገድ የሚሆንልህ ከራቀስ ሲፍቶ በወጀብና ባውሎ ንፋስ ውስጥ መንገድ ያለው ኢየሱስ በውስጥ ያለ ኢየሱስ ከጎን ያለ ኢየሱስ ይመራሃል። እግዚአብሔር ይደግፋል። እግዚአብሔር ምርኩዚ ነው። ስለዚህ ለምን እንፈራለን? ኢየሱስ ጌታ ነው። እግዚአብሔር ሕዝቡን አይጥልም። እግዚአብሔር ካንተ ጋር አለ ወገኔ። ወቀየሲ ወጅ እንጅራ ፍሮታ እስካለም ፍጻሜ ድረስ ሁሉ ግዜ ከናንተ ጋር ይሆናል አለ። አማሩማ በየራስ ንጅ እንጅራ ጀዴ አዎ ኢየሱስ ብሏል። ኢየሱስ ጀዴ ረባ በቃሉ ተነግሮልናል። ዱብሳት እንትልበት ተብሎልናል። ኑን ጀደሜር ከናንተ ጋር ይሆናል ብሏል። እስኒ ወጅ እንጅራ ስለዚህ አንፍራ ወገኔ። መውጫ መግባም እኛ ለኛ መውጫ ያለን ህዝቦች ነን። ኑኒ ከራቦን ሰብረቀም ነው ማለት መልስ ለለው ጥያቄ ብኖርም ወገነ ዴቪ ጋፊ ዴቪን ቀምነ እናጅራቴ ኢየሱስ ለአንተ መልስ ነው። ኢየሱስ ሲዴቪ መልስ አለንን ዴቪ ረቀም ግራ ስለተጋባ ዋንገር ወላል ያንተ ነገር ግራ ተጋባ እንዳይመስል ወንቶኒክ ዋንግራ ወላልን ሲ ስላልተሳካል ዋንታ ሲቪ ምጀነፍ የተሸነፈ ነገር የኖርክ ስለሆነ ትሬኝ ሞማ ዋንጅራቱ እግዚአብሔር ካንተ ጋር የለ እንዳይመስል ዋቀየ ዋስዱ ካንተ ጋር ስለፈቀደ ለሁሉም እግዚአብሔር ጊዜ አለው። ዋን እንደ ዋቀየ ሮቃ ኢየሱስ ጊዜ አለው። ኢየሱስ ሲሮቃ ለአንተ እግዚአብሔር ጊዜ አለው። ዋቀየ ሮዝቃ እግዚአብሔር ለአንተ አጀንዳ አለው። ዋቀየ ሲፈየ እንዳቀፋ ጾንን እግዚአብሔር እኮ አንድ ጊዜ እንደዚህ ብሎ ተናገረ። ጾንን ነው ዋቀየ ሮ ተቆቀ ሲለው ጾን ግን እግዚአብሔር ትቶኛል። ጾን ግን ዋቀየ ነው ሲልገ አምላኬም ረስቶኛል አለች። ዋቂ ከሆነ ይራን ፈተጀ ለመሆኑ ሴት ከማይጸናል ተወልደዋል አታሚ አታው ማለት አዲ ሙጫሽ አልተን ራፈት ይጀ እሷ ትራሳ ይሆናል አለ። እሺን ራፈት ደንደስ ይጀ እኔ ግን አልመሳሽ ነው አልሰውስ ነው ራፈት እንሆኔ በጀ መዳብ ላይ ቀርጨሻለሁ አለ። አኖ በሩ አርከ ቆረጠኝ ሲበረስ ቀጥሮችም ሁሉ ጊዜ በፊት ያለው አለ። ደሎኒኬ ሮንዱ ማብል ድረቆት ይያረመን ይጀ ስለዚህ ያፈረሱሽና ያወደሙሽ ካንቺ ዘንድ ይወጣሉ አለ። ወርስ ዲገኒ ቢ ወርስ ቤትን ሰንት ግዱቲን ፖጀ ኢየሱስ ጌታ ነው። ኢየሱስ ኮፍታ እግዚአብሔር ህዝቡን አይጥልም። ዋቀዮ ሰባሳንገት ስሙ የተጠራበት ህዝብ እግዚአብሔር አይጥልም። ከመቃንሳ አይትዋ ሰባሳ ዋቀዮንገት እግዚአብሔር እንደ ስሙ የሚበረታ አምላክ ነው። ዋቀዮ እኮ መቃሳቲ ከንቸባቱ እግዚአብሔር እንደ ስሙ ነው። ዋቀዮ እኮ መቃሳቲ ከስሙም በላይ ነው። መቃሳ ኦዲቲ እኛ እግዚአብሔር ነገር አወቅነው ጥቂቱን ነገር ነው። አንን ከን ያደው ወይ ዋቀዮ በን ማውጥ ነው። እግዚአብሔር እኮ ዘላለማዊ አምላክ ነው። ዋቀዮ ገሩ በራበራ ዋቀዮ የምድር ዳርቻ ፈጣሪ ነው። ዋቃ ለፈ ኡሜ አይደክምም አይታክትም ማስተዋሉም አይመረመርም። ያዲሳለ ምቆረጣ ለደካማ ኃይልን ይሰጣል። የጠቦታ ሁምነከና ጉልበት ለለም ብርታትን ይጨምራል። ወራውም ነን ቀምኔ ሁምነከና ጎበስታት ምላል ወርጀቦን ፈጽሞ ይወርቃል ይላል። አወተኒኩ
ብላቴኖች ይደክማሉ ጮዲኒ ንደቀቡ ይታክቱማል ኒሙሉቁስ ጎበስታትን ፈጽሞ ይወርቃሉ ይላል ጀጀቦን ስራተኒኩ በእግዚአብሔር የምታመን ግን ነምዋቀየነ ማለት ገሩ በእግዚአብሔር የምታመን ግን ማበየነ ማለት ገሩ ኃይላቸውን ያድሳሉ ይላል እነሳሊና ለፈጥገ እንደ ንስር በክንፍ ይወጣሉ ይላል አከርሳቲ ኮልቸር አንቆ ይሮጣሉ ፊጉ አይታክቱም እንደጣባ ይሄዳሉ እንዴ አይደክሙም ሙሉቃል ይቃል ተብሎልናል ድብንቁን ንፍጥበታመን ይቃል ተብሎልሻል ድብንቁን ሲግድበታመን ይቃል ተብሎልሃል ድብንቁን ኦበለሰ ቆሲብስ ስለዚህ ለምን ተፈራለ ካናማ ልሰራል የእግዚአብሔር ቃል እኮ በተስፋ ቃል ተሞላ ነው መጽሐፍ ቅዱስ ውስጥ ያለው ድብዋቀዩ ካኒ ዋዳራን ቁጤ እንደዚህ አይነት ተስፋ ቃል ይያል ዋዳ ድብ አከሲ ድብዋቀዩ ዋዳ ተቀበል ለምን ተጨነቃለ ለምን ግራ ተጋባለ ማልክ ግራ ወላል ግራ ማጋባ ቃል ይያለ ግብን ግራ ነው ወላልትሱ እትውድሩ ያከነ ወላልት ብለ እትውድሩ ለምን ግራ ተጋባለ ግራ ወላል ግራ እንዳንጋባ ከግራ ወላል ሁሉ ነገር ለእግዚአብሔር ለኛ አዘጋጅቷል ሁሉ ሰዋለን ቆፈሰ ትጅ እግዚአብሔር መንገራችን አደላድሎልናል ዋቀዩ ከራከኛ ወጂሰ ተበለ እግዚአብሔር ይሁን የእግዚአብሔር መንግስት ብቻ ነው እኛን የሚያዋጣ ሞትማ ዋቀዩ ብቻ ለከኖ ለዚች ምድር የሚያዋጣ እግዚአብሔር መንግስት ነው በየለፋከናፊ ከን እሺ ፍሩደንደው ሞትማ ዋቀር ጓል በእግዚአብሔር መንግስት ውስጥ ሞትማ ዋቀዩ ቤስ የምረገጥም ከን ከንይተም ከንይተሙ የምረግጥም የለም ከም ኢቱስ እንጂ በእግዚአብሔር መንግስት ውስጥ ሞትማ ዋቀዩ ቤስ ሰዎች በነሞን በእኩልነት ወጥታ በፊቲ ፊቲ አሁን ይደውማል ትወልጫል ማን እንጅራቲ በትክክል የምኖርበት መንግስት ነው ጅሬኝ ስርት ጅራታ ወጥታለች ከብለ እግዚአብሔር ይሁን ወጣየነ ስለዚህ እግዚአብሔር የጠራ ተናፋቀኝ ነው ማለት የእግዚአብሔር ህዝብ ታላቅ አላማ ያለው ህዝብ ነው ነሞን ዋቀዩዳ ወራ አኬካ ከሮሮ ጉዳ የእግዚአብሔር ህዝብ ታላቅ ህዝብ ነው ነሞን ዋቀዩዳ ነሞተ ጉዳ ሰዎች ብዙን ጊዜ የ3000 ታሪክ ይያሉ የምን ታሪክ ያወራሉ ነሞን ይሮባየዳ ፊ ሰው ቆ በረኩማን ይቀማል ማጀነ እሱም ስለመዳሪ ነገር ነው የሚያወሩት እንስሙ ከብየራ አዛው ጽመንፈሳይ ነገር የለም አጭጌስ ወንም አፍራይ እኛ ግን የምናወራ ዘላለማዊ ስለ ዘላለማዊ ታሪክ ነው ምን ገሩ ካንደባኑ ሴና ሞት ማዋቀራት አዎ ከዘላለም እስከ ዘላለም ይሆነው አንበራበራ አንበራበራ የመጨረሻና መጀመሪያ የለለው ድልቀው መከንቀው ስለሱ ነው የምናወራው ወይ ዘላለም ከብለ እግዚአብሔር ይሁን ኢየሱስ ይመጣል ኢየሱስ ይመጣል ማራናታ ኢየሱስ ይመጣል ማራናታ ኢየሱስ ይመጣል ኢየሱስ ሆይ ቶሎ ና በሉ ወገኖች ኢየሱስ ደፊቁት ይላል ክብር ለእግዚአብሔር ይሁን መጽሐፍ ራስ ዘጋ እንደዚህ ኢየሱስ ሆይ ቶሎ ና አለ አፈን ቁዳን እንደ ማራታ ከስቴ ኢየሱስ ሆይ ደፊቁት ይላል ኢየሱስ መምጣት እፍን ኢየሱስ ጥያቄያችን ይመለሳል ጋፍቲን ደብ ጥያቄሽ ይመለሳል ጥያቄ ማን ጋፍቲን ከስ ደብ እንኳን ኢየሱስን ከጠራሽ ኢየሱስን ይሮዋምቱ እግዚአብሔር በህይወትሽ ይገለጣል ዋቀዮ ትረኛ ከፈሰት ይሙለታ ኢየሱስ ዛሬም ለውጥን ያመጣል ኢየሱስ አምስት ጅጅራ ማለት በማንኛውም ነገር ኢየሱስ ሲጠራ ታሪክን ይሰራል ከረማ ከሚ ለኢየሱስ ገፋማን ዋንጋሪ ወጥ የተበላሸውን ታሪክ ሴና ባዴ የሚያድስ ከናደስ ኢየሱስ አለ ኢየሱስ ጀ ከብለ እግዚአብሔር ይሁን ስለዚህ ሰዓትና ጊዜ እግዚአብሔር ያምላካችን ስም ተመሰገነ ይሁን ሰይወ ከናቱ ሰዓትና ሁሉ ከብለ እግዚአብሔር ይሁን ኢየሱስን በክብር እንጠብቀው ኢየሱስ ይመጣል ኢየሱስ ይመጣል የምንጠብቀው ጌታ ከኔን ጎታን ኢየሱስ ይመጣል ኢየሱስ ይመጣል ኢየሱስ ይመጣ ኢየሱስ ይራሩ ነገራችን ይቀየራል ወጥተን ይገኛል ጌታ የምን መጨነቅ የምን መጨነቅ የምን መጨነቅ እጣቹ እጣቹ እንጂ እጣቹ ማለት እጣቹ ማለት ሶሪ የምን ግራ መጋባት ግራ ወላሉ ማለት ኢየሱስ ሲመጣ ኢየሱስ ይመጣ ነገራችን ይቀየራል ጅሬኝ ከኝ ጅጅራ
ማንኛውም ነገራችን ይቀየራል። ዋንም ትከኛ እንድንጅጅላ በመቅጽፋት አይን እንለወጣለን። አማልክስ ልጃት ልጅ ሰማያዊ አካልን እንለብሳለን። ቀማዋ ቀራውፈን ለዘላለም የእግዚአብሔር ልጆችን ወንዶችና ሴቶች ልጆች ሆነን እንኖራለን። በረበራን ኦቦሎቶ ዋቀራታን ይችላል። ጆሌ ዋቀዮፊ ጆሌ ጆሌ ዋቀዮታን ይችላል። ጆሌ ዋቀዮታን ይችላል። ሶሪ የእግዚአብሔር ስም ተመሰገነ ይሁን። ጌታችን ጸልያ በዛሬው እናበቃለን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ለዘላለም ይባርካችሁ። ኢየሱስ በክብር ይመጣል። የሰማይ ምድር ጌታ አባቶች ተባረክ። ክብር በሰማይ በምድር ላንተ ይሁን። ቃሌ ስለተናገርክ ተባረክ። እንደምትመጣ በቃሌ ስላረጋገጥክልኝ ስምህ ይባረክ። አሜን። ሞቷል ብሎ ሲያስቡ ከሞት ተነስተ ለሐዋርያት ታየ። የኔ ጌታ ተደጋግሜ ለጠረጠሩም ታየ። ዋው ዳግም ትመጣለህ። ደስ ብሎናል። የኔ ጌታ አንተ እንጠብቃለን። ይህ እንደማትቀርብ ቃሌ አረጋግጤ ተናገ ሐዋርያት ትኩር ብሎ የገሊላ ሰዎች ሲመለከቱ ስለምን ትመለከታላችሁ? ዛሬ ያያችሁ እንዲሁ ደግሞ በክብር ዳግም ይመጣል ብሎ የሰማይ መላእክቶች መጥቶ አረጋገጡ። ዛሬ ቃሌ ይህን ነገር አረጋገጠልኝ፣ ለወገኖቼ አረጋገጠላቸው። ክብር ተመስገን። አሜን። ለሞተ ገሊላ ማሊ በከነቲን ገርተኮት ኢላልተኒ ሀፍት እኒ ሲነረግተን ጉዴቤ አከከነትል ፍናን ዱፋ የለን ከሞኒ ዋቀራራ እርገሞታ ቁጋባ አረ ዱቢጌ ከናን ሞኑ ምርከኔ ስፔት ዴቢቴ ከርፍት ምትልበቴ ገመቹ ጉዳ ገመቹ ሄዱ ትልት ዳጋ ገለኒ ኡልፍኒ ሲፈተ ሰገሌ ከነ ወሪራ ረገኘ ወሪራ ኛኔ ሁንቱም ትገኘ ኡፈኬ ደማቅና ነከ ኤገኑ ጀባኒ ከደምቅና ሲኤገኑ ወገርጋ አሜን። ወጀቶኒ ዳብሎስ ወሪያ ደድ ሰይጣና ግግስን ምንድሩ ኩርሲ ያደሳኒ ኪዮሳኒ ከሰከን ገለኝ ኤኪ አሜን። ኪዮሳኒ ከሰከን ገለ ቦሎኒ ኮሳኒ ኤኪ አሜን። አመር ፈኬ ዲት ጀባታን ከራበታን ወፖለተ ወገርጋ አሜን። ዳግም ወክብር ማምጣቲ ሁላችን በትጋት አንተን እንድንጠብቅ እርዳ። አሜን። የሚያሳስት ክፋት ሐሳብ የዲያብሎስ ስራ በኢየሱስ ስም ይፈርስ። አሜን። በዚህ ዘመን የዲያብሎስ ተልእኮ የፈረሰ ይሁን። አሜን። ዳግም መምጣቴን ሁለተኛ ወደዚህ በክብር መመለስን ሰዎች እንዲዘናጉ የሚያደርግ የተለያየ በዚህ ዓለም ላይ ያለው ነገር አላፊውን የሚያሳይ መንፈሳዊ አይንን አሳውሮ ስጋዊ አይንን የከፈተ ሰዎችን የሚያሳስት ክፋት መናፍስቶች በኢየሱስ ስም ይመጡ። አሜን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይሄ ቃል የበራ በተለይ ይሄ ቃል የበራላቸው ወገኖችን የሚያሳስት መናፍስት ተነሰራሩ ሁሉ ይመጣ። አሜን። ጌታ መንፈስ ቅዱስ በርግጥ ይመጣል። ዳግም ትመለሳለህ። በክብር ይመጣል። ሁሉ ጊዜ በዝግጅት በንቃት እንድንጠብቅ እርዳን። አሜን። ወገኖቼ እንድጠብቁ እርዳን። አሜን። ወደ አንተ ወደ እንዲህ አይነት አስደናቂ መንግስት ያልመጡ ወደ ጨለማ ውስጥ ያሉ ጨለማ የተለማመዱ ሁሉ አሁን ከድግድግ ጨለማ ወጥቶ ወደ ምደነቅ ብርሃን እንዲገቡ ልባቸውን ከእጃቸው ጋር እንዲሰጡ በክርስቶስ ኢየሱስ ጠይቃለሁ። አሜን። እግዚአብሔር በጥፋት መንገድ ላይ በክፋት መንገድ ላይ ያሉ ወገኖቻችንን፣ ወንድሞቻችንን፣ እህቶቻችንን፣ አባቶቻችንን፣ እናቶቻችንን ብላቴናዎች ሁሉ በክርስቶስ ኢየሱስ ስም ወደሚደነቅ ብርሃን በፍጥነት እንዲገቡ ከዚህ ብርሃን ልጆች ጋር እንዲቀላቀሉ ከዚህ ቲም ጋር እንዲቀላቀሉ ከጨለማ እንዲወጡ ትውልድ ሁሉ በክርስቶስ ኢየሱስ ስም በፍጥነት ጥራቸው። አሜን። ምሕረት ይድረስላቸው። ወንድሞቼን እህቶቼን ጌታ መንፈስ ቅዱስ መንግስት ጥሪ እንዲያገኛቸው በጌታ ስም ጠይቃለሁ። አሜን። ኦቦሎተኬኛ አርሞተ ኬኛ አቦተ ኬኛ ኦቦሊቲ ኬኛ ሙጮዲ ሞቱማን ኬ እኒ ጋሪን እኒ እፍኒ አከሳን አርገቱ ዋመቸ ጉዳይ ሳኔ ይቆ አኩማ ከነሞ ፈቄ ደማቂና ወደ ኬኛ አርከ ወርቀበኔ ቁልቁሎኒ ሁንዲ ወርስቲ ዋመምኔ ወር ሞቱማ ኬ ኬሰ ጅሩ ወር መቃኬ ዋመኔ ወር ዱቢ ኬ ደገኘ
ደመቅናን አከሲ እገን ይጋርጋሪ ቃሪ ዘመናችን ተራታች ይህን ቃል ደግሞ ለበረከት አድርግልን፣ ለፍርድ እንዳይሆንብን ጌታ ሆይ ለበረከት አድርግልን። ዳግም ስትመጣ እኔ ጌታ በእኛ እንዳታፍር ሁል ጊዜ በትጋት አንተን በመጠበቅ አንተን ማስገሰል እንድንችል ሁላችንን እርዳን። አሜን። በጌታ በኢየሱስ ክርስቶስ ስም ስንጸልይ አሜን። ተባረካችሁ። እግዚአብሔር ይስጥ። ተባረካችሁ። በዚሁ የዛሬ ክፍል ጊዜ እናበቃለን። እግዚአብሔር ፍቃድ ብንኖር በሌላ አርስ ደግሞ እግዚአብሔር በፈቀደ አርስት እንገናኛለን። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ኢየሱስ ክርስቶስ በክብር ዳግም ይመጣል። ሳራ ቆማስ መከራው ነውና ወጥይስና ይብሱ አያነባ ቀራታኒ ወጣ ኢየሱስ ኩፍናን ይብሉ።